ኦኬ፣ በዚህ ለሰን የማሳያችሁ ምንድን ነው ስክሪን ዲጂታይዚንግ እንዴት እናደርጋለን የሚለውን ይሆናል ማለት ነው። ይህ ማለት ከባለፈው ስክሪን ዲጂታይዚንግ የቀጠለ ነው ማለት ነው። በመጀመሪያ እስኪ አንድ ሪፈረንስ ዳታ አድል አድርግ። ጉድ። እዚህ ጋር እንደምታዩት ከጉግል እርዝ የተወሰደ ማፕ አለኝ። እዚህ ጋር ዲጂታይዝ ማድረግ ብፈልግ ስታርት ገባለሁ። በአጋጣሚ ስቶፕ ዴት ሊበላ ይቅርታ፣ ይህን ስታርት ኤዲቲንግ ዜን በምንድን ነው የምንሰራው? ይችኛዋን እዚህ ጋር በኤዲተር ስትሬት መጨረሻ ላይ ይቺ ክሬት ፊቸር የምትላለችን ክሊክ ታደረጉና አሁን ለጊዜው ብሎክ ነው ዲዛይን የማደርገው ብሎክ። እዛ ይችን በፖሊጎን የምትለዋን ነካና ብሎኬን ዲዛይን አደርጋለሁ ማለት ነው። ኦኬ እዚህ ጋር ስኒፕ እየሆነ እዚህ ጋር ክሊክ አረጋለሁ ስል ወደዛ እየሄደ እያስቸገረኝ ነው። ስለዚህ እንደዚህ አይነት ችግር ሲያጋጥመኝ ምንድን ነው ማለት ነው፣ እዚች ጋር ገባትና ኤዲተር ውስጥ ስናፒንግ የሚላለ እነዚህ ስናፒንግ ቱልስ እነዚህ ነገሮች ማጥፋት ነው ካልፈለግ ነው። ስለዚህ አሁን እየሄደ እዛ ጋር አያስቸግረኝም ማለት ነው። እች ክብ ማድረግ ስፈልግ ደግሞ እዚች ጋር መጣና እችን ክቧን አርክ አደርጋለሁ። ስትሬት ላይ ኦኬ በዚህ መልኩ ኤዲት እናደርጋለን። ይሄ ነገር ግን ለሁለት መቁረጥ ፈለግኩ አንድ አይደለም። እዚህ ጋር መሀል ላይ መቁረጥ ከፈለግኩ እዚች ጋር ከት ፖሊጎን የምትላለች እሷን መጣና ከውጭ ክሊክ አረጋለሁ። እዚህ ጋር እንዴ ክሊክ አረጊ ስትሪት ለሁለት ከፈልየዋለሁ ማለት ነው። በዚህ መልኩ መቁረጥ እንችላለን። መንገድ መፍጠር ከፈለግንም እንደዚህ እዛ ይችን ጥቁር መስቀል በመንካት ብቻ ዴሌት ማድረግ እንችላለን ማለት ነው። ኦኬ በዚህ መልኩ ዲጂታይዝ እናደርጋለን። አሁን የሚቆረጥ ካለ እንደነገርኳችሁ መቁረጥ እንችላለን ብለናል። ኤጅ ማስተካከል ከፈለግን ደግሞ እዚች ጋ ትሬስ የምትለዋን ነክተን ሶሪ እዚች ጋ መተን ኢዲት ቨርቴክስ የምትላለች ኢዲት ቨርቴክሷን ማስተካከል እንችላለን። ስለዚህ የተሰራ ካለ ማለት ነው። ሌላው ደግሞ ችኛዋ ነች። እቺ ደግሞ ሪሼፕ ነው። ሪሼፕ ደግሞ እንደገና ይህንን ማጥፋት ከፈለግኩ ይህን ሪሼፕ አድርግልኝ መቁረጥ እንችላለን ማለት ነው። እንደዚህ ያደረገን ኤዲት ማድረግ እንችላለን። ኦኬ ሌላው ደግሞ እዚህ ጋር ምን አለ? ትሬሲንግ ይላል። እቺ ደግሞ ሴንተር ናት። ሴንተር ባለፈው እንዳሳየኋችሁ የመንገድ ሴንተር መስራት ከፈለግኩ
እንዳያችሁ መንገዴን ሴንተር እየሰራው ነው ማለት ነው። በዚህ መልኩ ባውንደሪ ልንሰራ እንችላለን ማለት ነው። ይህ ሴንተር ነው። እነዚህ የላይን አይነቶች ታንጀንት ላይን ምናምን እያል መስራት እንችላለን። እችኛዋ ደግሞ ትሬሲንግ ናት። ትሬሲንግ ለምን ታገለግላለች? እችን ክሊክ ካደረግኩ አሁን ለምሳሌ ብሎክ ካልኩ አዲስ ሌላ ብሎክ መስራት ከፈለግኩ እችኛዋን ትሬስ ለውና አሁን አያችሁ ይህን ተከትሎ ነው የሚሄደው። እኔ ክሊክ ማድረግ አይጠበቅብኝ። ልክ ራሱ ተከትሎ ይሄዳል ማለት ነው። በምፈልገው እጅ እየተከተለ እንዲሄድልኝ ይረዳል። ኦኬ፣ በዚህ መልኩ ኤዲት ማድረግ እንችላለን። ብሎክ እንደገና ደግሞ ቢልዲንግ ከፈለግን ይህን ስቶፕ ኤዲቲንግ ብለን ሶሪ ሴቭ ማለት አለብን። ሴቭ ኤዲት፣ ስቶፕ ኤዲት። አሁን ሴሌክት ማድረግ ስንፈልግ ኢዲት ብለን ነው። በዚች በጥቁሯ መስቀል ክሊክ እያደረግን ነው ሴሌክት የምናደርገው። አሁን ደግሞ እንደገና ስታርት ኢዲት። ስለዚህ አሁን ደግሞ እስኪ ቅድም ብሎክ ነበር፣ አሁን ደግሞ ቢልዲንግ። በቢልዲንግ ደግሞ የምንፈልጋቸውን ቢልዲንጎች እዚህ ጋር እንስራ። ይህን ሆሎ እናድርገው እስኪ። ቅድም የሰራናቸው ላይኖች ሆሎ አረግ ናቸው። ባውንደሪያቸውን እስኪ ወፍራም እናርገውና ቅድም የሰራ ናቸው እነዚህ ናቸው። አሁን የመጣን ቢልዲንጎችን መስራት ነው። ይህ ኢዲቲንግ እንላለን። እንደዚህ እያደረግን ኤዲት ማድረግ ነው። ለምሳሌ ይችኛዋ ሮቴት ለማዞር ትረዳናለች። ይህን ነገር ማዞር ከፈለግኩ ፊቱን ያችው ፊት ማሽከርከር እንችላለን ማለት ነው። ለማዞር ይችኛዋ አትሪቢዩት ተብላት እናያታለን። ሌሎች እናያለን። ኤዲቲንግ ይህን ይመስላል ማለት ነው።